ሰላም ያገሬ ልጆች እዚህ ቦአይናቲ እናሽ በሰጣፈኔ በጣም ደና ነኝ መሰለኝ። ባለፈው ሳምንት ቪዲዮ ላይ ጥያቄ ካላችሁ ኮሜንት አርጋችሁ ንገሩን ብያችሁ ነበር። እናንተ ያው ለጥያቄ ገና ነን ደረስከን ብላችሁ ምንም ጥያቄ ስላላካችሁልኝ ይሄን ቪዲዮ ምን እንደማደርገው አሚን አላቅም። ስለዚህ አሚን ቻው፣ በሚቀጥለው ሳምንት ቪዲዮ እስከምንገናኝ ቻው። ትንሽም ቢሆን ጥያቄ ልካችሁልኛል እና እሱን ጥያቄና ስለ ኮሜንቶች አስተያየት መለሳለሁ ማለት ነው። እሺ፣ የመጀመሪያው ኮሜንት ላይ ስለሚሳደቡ ሰዎች ምን ትላለህ? ስለ ስድቦች ይደርሱኛል። ስድቦች ሲደርሱኝ አንዳንዴ አያቸውና እነዚህ ስድቦች አንዳንድ በጥልቀት ታስበውባቸው የሚሳደቡ ስድቦች ለሶስት ቀንም ለሳምንትም ትዝ ይሉኛል። ሌሎቹ እንደዚህ ደቂቃ የመጣላችሁ ስድቦች ብዙ ግዳር ሰጣችሁ እና ይሄን ይመስላል። ሁለተኛ ሰብስክራይብ አድርጋለሁ ቪዲዮዎች ግን አይመጣልኝም በኖቲፊኬሽን። ሰብስክራይብ አድርጋችሁ ቪዲዮዎች የማይመጣላችሁ ከሆነ ሰብስክራይብ ከምትለዋ ጽሁፍ ጎን ላይ የደወል ምልክት አለች። ያችን የደወል ምልክት ሄዳችሁን ስታረጓት ቪዲዮ በለቀቁበት ጊዜ ለእናንተ መልእክት ይደርሳችኋል ማለት ነው። ስለዚህ ቀላል። ሶስተኛው ዱ ሊቪንግ ስቶክሆልም አለቪን ስቶክሆልም። የተወለድኩበት ሰፈር የት ነው? የተወለድኩበት ሰፈር ጃልሜዳ ነው። ግን ጃልሜዳ እንደተወለድኩ ብዙ አልቆየሁም። ወዲያው በቤት ክራይ ገንዘብ ሲጨምሩብን ለዚህ ለኛ ልጆኜ የቤት እንዴት ተወለደ እዚህ ላይ ልትሉ ይችላላችሁ። ግን እዚህ ለኛ ቤት ጨምረውብን የቤት ክራይ ወደ ፈረንሳይ ለጋዙን ሄደ። ፈረንሳይ ለጋዙን ያደኩት የተወለድኩት ጃልሜዳ ነው። አው ኮሜንታችሁ ይሄን ነበር። በጣም አጭር እንደሆነ የቪዲዮ ይሰማኛል። ነገር ግን በሚቀጥለው ሳምንት በረጅም ቪዲዮ እንደምንገናኝ ተስፋ እያደረኩ ለምን እንደ ቴዲ አፍሮ ለማውራት እንደምሞክር አላውቅም። ስለዚህ የኋላው ከሌለ የለም የፊቱ። በሚቀጥለው ሳምንት ቪዲዮ እስክሰራ እናንተም ሚሆን ሰብስክራይብ አድርጉት። በአሁኑ ጊዜ ወደ 400 ሰብስክራይብ እየደረሰ ነው። ይሄን ለማለም እስከደ ያው ታው ነው በሰግረው ለምትሰጡ ያስተያየት ለምትሰጡ ላይክ ለምትሰጡ ስለ ታው ነው በሰግረው እስከለር ነው ለምትሰጡኝ አስተያየትን አቤት ራሴን ሰው እንዴት ነው ደብረው። በሚቀጥለው ቪዲዮ እስከምንገናኝ መልካም ሰንበት። ኢትዮጵያ ትባረክ። ይሄ ነው ለምትሰጡን ከነገኛቸው